በያላችሁበት ሰላምና ጤናን እየተመኘን ዛሬ zakir.com ሀበሻ ዲያስፖራ ኮሚኒቲ ውስጥ ሩም ሬንታል ሰርቪስ የሆነውን ዌብሳይት እንዴት መጠቀም እንደምንችልና ቤት ካለን እዛ ላይ ሊስት ማድረግ እንዴት እንደምንችል ከዛም በተጨማሪ ሩም አብረን እናያለን። አብሮይት ሰላም ጤና ይስጥልን እንዴት ናችሁ? በመጀመሪያ ጉግል ላይ በመሄድ zakir.com ብለን እንጽፋለን ማለት ነው። ZAKIR zakir በቀላሉ LLC በመጨመር .com የሚለውን ከተጫንን በኋላ ጉግል ሰርች እንለዋለን። ከዛም ከሚመጡልን አማራጮች መካከል የመጀመሪያ የሆነው zakir LLC በመጫን ወደ ዌብሳይቱ እናመራለን ማለት ነው። zakir LLC ስንጫን መጀመሪያ የምናገኘው are you looking for a room to rent or do you have a room available to rent ይላል። የሚከራይ ክፍል ይፈልጋሉ ወይስ የሚከራይ ክፍል አለዎት ማለት ነው። ብዙ ስለዚህ ማወቅ ከፈለጉ ወይም ደግሞ የተሻለ መረጃ ማግኘት ከፈለጉ እዚህ ጋር በቀላሉ ይሄን ተጭነው find out more የሚለውን መረጃ ማግኘት ይችላሉ ማለት ነው። ይሄን ስንጫን ቀጥታ ወደ YouTube ቻናላችን ይወስዶታል። እዛ ማድረግ የሚችሉትን ነገር የሚያስፈልጉትን ነገርና እንዴት እንደምናገናኘው አጠር ባለና ግልጽ መንገድ ይገልጽልዎታል ማለት ነው። እሺ ወደ ዌብሳይት ስንመለስ እኛም የምናከራየው ክፍሎችን ነው። ቤት ውስጥ ያሉ ክፍሎችን የመጀመሪያው የ500 ብር አለ፣ የ600 ብር አለ፣ የ800 ብር አለ ማለት ነው። እንደ ዋጋቸው አብሮ የሚመጣው ነገርና ሰርቪሶቻቸው የሚለያያሉ። ለምሳሌ የመጀመሪያው የ500 ብር ከሆነ መታጠቢያ ክፍል ሼር ነው የሚያደርጉት። 600 እና 800 ከሆነ ደግሞ የ600 መታጠቢያ ቤት ሼር ያደርጉም የራሳቸው ይኖራቸዋል። የ800 ከሆነ ደግሞ ከመታጠቢያ ቤት በተጨማሪ ስቲም ባዝ ያላቸው ኦር ጃኩዚ ይኖራቸዋል ማለት ነው። ከዚህ በመቀጠል ሻወርም ካየን ይሄኛው ሼርድ ይሆናል። የ600 የ500 ሼርድ ይሆናል። የ600 እና የ800 ፕራይቬት ይሆናል ማለት ነው። ኦር ደግሞ የራሳቸው ይኖራቸዋል። አልጋ ስፋቱን ወይም የአልጋ ትልቅነቱን ቤድ ሳይዝ ስናይ የ500 ብር ከሆነ ኩዊን ሳይዝ ይኖራቸዋል። የ600 ከሆነ ኩዊን ሳይዝ፣ የ800 ብር ከሆነ ደግሞ ኪንግ ሳይዝ ቤድ ይኖራቸዋል። ወይም ደግሞ ኪንግ ሳይዝ ካልፈለጉ ሁለት አልጋዎች ይኖራሉ ማለት ነው አንድ ክፍል ውስጥ። ክሎዜት ወደ ክሎዜት ስንመጣ የ500 ብሩ አንድ ክሎዜት አለው፣ የ600 ብሩም አንድ ክሎዜት አለው። የ800 ብሩ ሁለት ክሎዜቶች ይኖሩታል ማለት ነው። ዊድ ፍሎሪንግ ለሁሉም ነው የሚኖረው። ዴስክ እና ኮምፒውተር ለ500 እና ለ600 አለ። ለ800 ከሆነ ግን ከዛ በተሻለ መልክ ቢልትን ኦር እዛው የተሰራ ቆንጆ ዴስክ እና ኮምፒውተር ይኖራል ማለት ነው። ዋይፋይ ሁሉም ቤቶቻችን ጋር ዋይፋይ ይኖራል። ፕሪንተር የ500 ጋር ሼርድ ነው የሚሆነው። የ600 ጋርም እንደዛው። ባለ 800 ጋር ከሄድን ግን የዛ የሚኖረው ሰው የራሱ የሆነ ፕራይቬት ፕሪንተር ይኖራል ማለት ነው። ወደ ኪችን ከመጣን ኪችን የሁሉም ቤቶቻችን ላይ የጋራ ነው የሚሆነው ማለት ነው። ኪችን ሼርድ ነው የሚሆነው ሁሉም ጋር። ፍሪጅ ጋር ከመጣን የ500ም የ600ም ሼርድ ሆኖ ባለ 800 ግን የራሱ የሆነ ፍሪጅ አብሮት ይመጣል ማለት ነው። ዊክሊ ክሊኒንግ ሰርቪስ ሁሉም ቤቶቹ በየሳምንቱ ይጸዳሉ ያለምንም ተጨማሪ ክፍያ። ይሄ ቤቶቹ ጋር ልክ እንደ ዋይፋይ ሁሉም ጋር የሚመጣ አገልግሎት ነው ማለት ነው። ከዚህ በተጨማሪ ፓርኪንግ ስፔስ እንደ መኪናዎቹ ብዛት ዋጋ በጨመረ ቁጥር ከ500 ወደ 800 በሄድን ቁጥር የመኪና ማቆም የሚፈቀድለት ቁጥር ይጨምራል ማለት ነው። ለምሳሌ በ500 አንድ መኪና የምንፈቅድ ከሆነ በ600ም እንደዛው፣ በ800 ከሁለትና እዛ በላይ መኪኖች ሊፈቀዱ ይችላሉ። ይሄ እንደ ሰውየው መኪና ብዛት የትዳር አጋር ያለው ሊሆን ይችላል። እንደዛ አይተን የምንወስነው ነገር ነው። ከዛ አሁንም በድጋሚ ወደ ሁለተኛው ስንመጣ ጠቅላላ ያለ የተሻለ መረጃ ማግኘት ከፈለጉ እዚሁ ጋር በቀላሉ በመጫን ስለ ጠቅላላ ሂደቱ መማር ይችላሉ ማለት ነውና ቢዝነሱ ያው ስሙ እዚህ ጋር zakir.com እዚህን ያገኛሉ። ሀበሻን ሩም እና ሬንታል ሰርቪስ ነው።
finding you better room to rent and renting the ones you have ዋናው ዓላማ የሀበሻን ኮሚኒቲ ዋናው ዓላማ ክፍል የሚፈልጉ ሰዎችና ቤት ያላቸው የክፍል ባለቤቶችን ወይም ባዶ ክፍል ያላቸውን ሰዎችና ክፍል የሚፈልጉ ሰዎችን ማገናኘት ነው። ስለዚህ መጀመሪያ ስንመጣ new rooms for rent እነዚህ አሁን ሳምፕል የተሰሩ ናቸው። የመጀመሪያ ፔጅ ላይ የሚያደርግናቸው አዳዲስ ቤቶች የሚመጡትን እዚህ ጋር ሊስት ለማድረግ ነው። አሁን ለጊዜው አዳዲስ ቤቶች የሚመጡት ሊስት የተደረጉት ሁለተኛው ፔጅ or rooms for rent ላይ ነው። እዛ ጋር ቤቱ ከውጭ ሳይሆን አብዛኛውን ጊዜ ክፍሎቹና ስለ ክፍሎቹ ያለው መረጃ የምናገኝበት ነው። እዚህ ጋር ግን ቤቱ በጠቅላላ ፎቶ የሚያስፈልጉት እነዚህ በቅርብ ቀን አሁን እየተሰራባቸው ነው ዌብ ዴቨሎፐሮቹ በቅርብ ቀን ይመጣሉ ማለት ነው። እዚህ ጋር ቤቶቹ ይገባሉ። እዚህ ጋር ስንት ክፍል እንዳላቸው፣ ዋጋቸው ስንት እንደሆነ፣ አድራሻቸው ከመቼ ጀምሮ ክፍት እንደሚሆኑ ለህዝቡ እነሱም የተለያዩ ነገሮች በየቤቱ አጠገብ ይጻፋሉ or side ላይ ያስገባቸዋል ማለት ነው። ከየቤቱ ጎን የሚገቡ ይሆናል ማለት ነው። ሌላ አሁንም እነዚህን አይከኖች በመጫን ወደ ፌስቡካችን፣ ወደ ኢንስታግራማችን ወይም ወደ ዩቲዩብ ገጻችን በቀላሉ ሄደው እዛ ላይ ደግሞ የተለቀቁትን ነገሮች ወይም አዲስ መረጃ ማየት ይችላሉ። ሁለተኛው ፔጅ ስንመጣ room for rent በጣም ብዙ እዚህ ሁለተኛው ገጽ ላይ ስንመጣ ወይም rooms for rent የሚለው ጋር ስንመጣ ቅድም እንዳደረግነው በዛኪር ኤልኤልሲ በኩል መግባት እንችላለን። ካልሆነም በቀላሉ zakirelc.com/rooms for rent ብለን ሰርች ስናደርግ ቀጥታ ፔጅ ያመጣልናል ማለት ነው። እነዚህ ቤቶች አሁን በአሁኑ ሰዓት ክፍት የሆኑ ቤቶች ናቸው። እነዚህ በየቀኑ አዳዲስ ቤቶች ሲመጡ አፕዴት እየተደረጉ የተከራዩት እየወረዱ አዳዲስ የመጡት ከላይ የሆኑ ነው የሚሄዱት። በዋነኛነት የሚያገኘው 3 ነገሮች ነው። የት አካባቢ እንደሆነ ማወቅ ይችላል፣ ዋጋውን ማወቅ ይችላል። ከዛ በተጨማሪ ደግሞ ምን አይነት ቤት እንደሆነ ማወቅ ይችላል። ሃውስ ነው፣ አፓርትመንት ነው፣ ስፋቱንም ብዙ ነገሮችንም አብሮ ማወቅ ይችላል ማለት ነው። ስለዚህ የመጀመሪያ ለምሳሌ አሁን እዚህ ጋር የተከፈቱ ክፍት የሆኑ ቤቶች አሉ። እነዚህ አዳዲስ ቤቶች ታውን ሃውስ አለ 400 ከቢል ውጭ የሚከራይ። እዚህ ጋር አለን ቴክሳስ ሩም አለን። የምትፈልገው ለምሳሌ ይሄን እንደ ምሳሌ መውሰድ ስንችል አለን ቴክሳስ ያለን ቤት ጁፒተር ሮድ አለን ቴክሳስ 1 room for rent in a 2 bedroom and a 2 bathroom ከሁለት ቤድሩም 2 ባዝሩም የሆነ ቤት ውስጥ አንድ ክፍል ማከራየት ይፈልጋሉ or የሚይዘው ሰው የራሱ የሆነ መታጠቢያ ቤት ይኖራል፣ የራሱ የሆነ መኝታ ቤት ይኖራል ማለት ነው። ጠቅላላ ዋጋው ተቀምጧል። ጠቅላላ አፓርትመንቱ በወር ጠቅላላ የአፓርትመንቱ ፕራይስ የሚሆነው 250 ነው። ስለዚህ አንድ ሰው የሚከፍለው ዋጋ ተቀምጧል ማለት ነው። እንዲህ ያለን ስንቀጥል የየቤቶቹ አድራሻ አለ፣ የየቤቶቹ ዋጋ አለ ከ480 ጀምሮ 600 እና አንድ ሰው ለምሳሌ ክፍል መከራየት ከፈለገ ቀጥታ ቴክስት መላክ ይችላል በ97234385 ካልሆነም ደግሞ በቀላሉ እዚህ ዌብሳይት ውስጥ ገብቶ የክፍል ቁጥር በመምረጥ ሁሉም ክፍሎች ካስተዋላችሁ የየራሳቸው ቁጥር አላቸው። ሁሉም ክፍሎች የየራሳቸው ቁጥር አላቸውና እዛ ውስጥ ከመረጠ በኋላ ደውሎ እነዚህን ቁጥሮች ወድጃለሁ ወይም ይሄን ቁጥር አድራሻውን ወድጃለሁ፣ ዋጋውም በጀቴ ጋር ይስማማል፣ ኪሴን አይጎዳም፣ ስለዚህ ይሄን ቤት ስጡኝ ካለ ከዛ በኋላ ከዛ ቤት ባለቤት ጋር እናገናኘዋለን ማለት ነው። ከሚከራይ ክፍል በተጨማሪ አንድ ቤድሩም ፎር ሼር ብቻ ያላቸው ሰዎች ካሉ ማለት አንድ መኝታ ቤት ብቻ ያለው ሰው ሆኖ ሌላ ሰው ማስገባት የሚፈልጉ ከሆነ እዚህ ላይ ማግኘት ይችላሉ። ለምሳሌ one bedroom for share ያልናቸው አሉ 480 500 $250 per month እነዚህ ሁሉ አካተናል ማለት ነው። ሌላ ሶስተኛ ገጽ ላይ የምናገኘው እኛን ማግኘት ከፈለጉ ኮንታክት የሚለውን መጫን ይችላሉ። እዚህ ሶስተኛ ኮንታክት የሚለውን በቀላሉ በመጫን ስሞትን ማስገባት ይችላሉ ማለት ነው። ከዛ ኢሜል አድሬስዎን ወይም ኢሜል አድራሻውን ማስገባት ይችላሉ።
የወደዱትን ክፍል ቁጥር ያስገቡልናል ማለት ነው። ለምሳሌ ቁጥር 2 ሊሆን ይችላል፣ ቁጥር 3 እነዚህ ያስገቡልናል። ከዛ በኋላ ሌላ ማስገባት የማይረሱት ነገር በጣም አስፈላጊ ሆኖ ደግሞ ስልክዎን ነው። ማይ ኮሚያት ብላችሁ ስልካችሁ ማስገባት ትችላላችሁ ማለት ነው። ስልካችሁ የሚገባ ከሆነ ከዛ በኋላ እኛ ወዲያውኑ ለምሳሌ እዚህ ጋር አንድ ስልክ ባስገባው የመስሪያ ቤት ስልክ ሴንድ ሚላውን ስጫን ይሄዳል ኦር ኢንፎርሜሽኑ ገቢ ይሆናል ማለት ነው። ከዛ ይሄን ራይት ምልክትና thank you for your inquiry የሚል መልእክት ያሉ። ከዚህ በተጨማሪ እኛን ቀጥታ ማግኘት ከፈለጉ 9723438025 ኢሜይል ደግሞ myfavoriteday@gmail.com በሚለው ያገኙናል። ዌብሳይት ውስብስብ ሳይሆን ቀለል ብሎ ነው የቀረበው። በቀላሉ zakirllc.com ላይ በመግባት ተጠቀሙበት። እርሱ የሚከራይ ክፍል ካለዎትም ኮንታክት አስ በሚለው ሜሴጅ ላይ የሚከራይ ክፍል አለኝና በዚህ ስልክ ይደውሉልኝ ብለው ስልክዎትን ብቻ ማስገባት ይችላሉ። እኛ ወዲያውኑ እንደውልዎታለን ማለት ነው። ለዛሬ የነበረን ያዘጋጀንላችሁ በዛኪርllc በኩል ይሄን ይመስላል። ሰላምና ጤና ተመኘንላችሁ። መልካም ጊዜ